ሰላም እንዴት ናችሁ? እንኳን ወደዚህ ዩቲዩብ በደህና መጣችሁ። የዩቲዩብ ቻናል እንግዲህ የተለያዩ በቤታችን ቁጭ ብለን በስልካችን ብቻ የምንጠቀምበትን አፕሊኬሽን ትምህርት የሚሰጥበት ዩቲዩብ ቻናል ነው። የተለያዩ ሰበር መረጃዎችን የምናስተላልፍበት ዩቲዩብ ቻናል ነው ማለት ነው። እዚህ ጋር እንደምታዩት እንዲሁም ቤታችሁ ቁጭ ብላችሁ ያለምንም ወጪ በኢንተርኔት ኮኔክሽን ብቻ እስከ 50 ሺህ በወር የምትሰሩበት የተለያዩ ቪዲዮዎችን በመልቀቅ ዩቲዩብ አከፋፈት በስልክም በኮምፒውተርም የምናስተላልፍበት የዩቲዩብ ቻናል ነው ማለት ነው። እንዲሁም የስልካችሁን ፍጥነትና ብር ቶሎ ቶሎ የሚቆርጥባችሁ ሰዎች ካላችሁ ለሱም መፍትሄ ይዘናል። ለዚህ ላይ ገብታችሁ ማየት ትችላላችሁ። ሰብስክራይብ ያላደረጋችሁ ሰዎችም ሰብስክራይብ በማድረግ ወደዚህ ዩቲዩብ ቻናል ቤተሰብ መሆን ትችላላችሁ ማለት ነው። እዚህ ላይ የተለያዩ ወቅታዊ የሆኑ መረጃዎችን የምናስተላልፍበት በቤታችሁ ቁጭ ብላችሁ የምትሰሩበትን አፕሊኬሽን ትምህርት የምንሰጥበት የተለያዩ መረጃዎችን የምታገኙበት ዩቲዩብ ቻናል ነው ማለት ነው። እዚህ ጋር እንደምታዩት ስለዚህ እየገባችሁ ሰብስክራይብ ማድረግ ትችላላችሁ ማለት ነው።